ከጉራጌ ቆርጥ ይበላል እሺ እግርሽ መሽ ልቁረጣው ታዲያ በተመቸሽ ቀን ቀጠሮ ነገርኛ ያማን እንዴ ሳልበላ ሳልጠጣ ያሳደቀው ልጅ ለምንድን ነው እንደዚህ ግን ለበደል የምታጋፍታት ምነው ምን አረኩ ታዲያስ ምነው ምነው ልጅ እንደበደብካት ጠንቋይ ቤት ነው ጠንቋይ ቤት ነው እናቴ ረሳሽኝ እንዴ አረ ትራዊ ፍረስ ጠንቋይ ጋር ህብረት የለኝም እኔ ጌታ ሰላም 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 የተከበራችሁ እና የተወደዳችሁ ውድ የበኩሉ ዩቲዩብ ቤተሰቦች እንደምናላችሁ ዛሬም እንግዲህ በአዲስ አለመሳቅ ቻሌንጅ ተመልሰናል እንኳን ደህና መጣችሁ እንኳን ደህና ቆየን በነገራችን ላይ ያቢኩን ቲክቶክ ላይ ታቋታላችሁ ጠንቋይ የምትለው ማን ነው እሷ ሌላ ነገር ነው የምትለው ሰው መጥራት አልፈልግም ብቻ ዌልካም አኒ ዌልካም ማኪ ዌልካም አረጊ ዌልካም ከዩቲዩብ ለምን ነው የጠፋው እንመለሳለን እሺ ማርያም እንግዲህ ወደ ዛሬው ፕራንኮሎቻችን እናልፋለን ያበዱ ያበዱ ፕራንኮሎች ወደ እናንተ ፓስ ለማድረግ እንሞክራለን የተለያዩ ሰዎች ጋር ነው እንደውለው ዛሬ ግን ራንደም ኩሎም ጀምሮ በመጀመሪያ እና ዛሬ ሁላችን ተሳታፊ እንሆናለን ፕራንኩ ላይ አብራችሁን ቆዩ አድማጮቻችን እንግዲህ የተከታተላችሁ የምትገኙት ፕሮግራማችን ሰዎች ምን ይላል በተሰኘው ፕሮግራማችን ነው። አሁን እንግዲህ ቀጥታ ስርጭት ላይ አንድ ሰው አስገብተውልናል። ሄሎ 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 አድማጫችን ሰላም አሉ። ሄሎ አቤት ሄሎ ሰላም ነው እንዴና ሰላም ነው ዛይብር መስከን አለን። እንግዲህ ዛሬ ሰዎች ምን ይላል በተሰኘው የሬዲዮ ፕሮግራም ላይ ነው የምንገኘው። ከ109 ነበር መደውልልሽ። ሰላም ነው? ሰላም ነው። የተለያዩ ኢትዮጵያውያን ጋር እየደወልን እንግዲህ እንዴት ነው በዓል እንዴት ነው መስቀል እየደረሰ ነው የመስቀል በዓል እንዴት ነው በደቡብ አካባቢ የሚከበረው የሚለውንም እንወያያለን። እንዲሁም ደግሞ አዲሱን የከብቶች ወረርሽኝን በተመለከተ በሱም ጉዳይ ላይ እንወያያለን። የተመቸውት? እሺ እናመሰግናለን አድማጫችን። እንዴት ነው የመስቀል በዓል አከባበር እንዴት ነው ደቡብ አካባቢ ላይ? በጣም ቆንጆ ነው። አው በጣም ቆንጆ ነው። አው ሱማ በጣም ቆንጆ ነው። እንዴት ነው እርሶ የት አከባቢ ነው የሚገኙት? እኔ አዋሳ ነኝ። አዋሳ ነው? አው እንዴት ነው የገበያ ዋጋ እንዴት ነው? እስቲ በመስቀል በዓል እንግዲህ ከዚህ በፊትም የእንቁጣጣሽ በዓልን አክብረን ነበር። እንዴት ነው ገበያ ላይ ያለው ዋጋ እንዴት ነው? ሽንኩርት፣ ዶሮ። አድማጮቻችን የምትከታተሉት 100.9 የሬዲዮ ጣቢያ ነው። እሺ እናታች ስሞትን ቢነግሩኝ በነግባባ ይችላል። ምን አሉኝ አድማጮች? ይችላል ማለት እግዚአብሔር ይመስገን ደህና ነው። እግዚአብሔር ይመስገን ሽንኩርትም ቆንጆ ነው። ተፈራሽካለ እንዴ? ታማኝ ጌታ ደስ ይላል። አዎ ዋናው እሱ ነው። በሌላው እንግዲህ ምን አልፈው የከብቶች ወረርሽኝ ነው። ምን ሄደው ወደ ከብቶች ወረርሽኝ እንዴት ነው ከብቶች ወረርሽኝ ገብቷል ይባላል በሀገሩና አሁን ለመስቀል የሚታረዱት በሬዎች ጥንቃቄ ሊደረግባቸው ይገባል ብሎ ነበር ትላንትና ቄራ ሚኒስተር። እርሶ ምን ይላሉ በዚህ ጉዳይ? አቸካይ ነው ያቁራጌ ቆርጥ ይባላል። Hello? Hello? ሰላም ነሽ የኔ ልጅ እንዴት ነሽ? ሰላም ነው? አለን አለን ሁሉ ሰላም? አለን ማን ነበር? እግዚአብሔር ይመስገን። ረሳሽኝ ያኔ እዛ ገጠር የመጣው ሰዓት ዶክተር ቢቸግር ነኝ ያጥንት ስፔሻሊስቱ። ዶክተር ቢቸግር ነኝ ያጥንት ስፔሻሊስቱ። ማን ነበር? እሺ አባቢ ዶክተር ቢቸግር ዶክተር ቢቸግር ነኝ። ምን ነበር? ከዛሬ 3 ወር በፊት ኦፕሬሽን አድርጌልሽ ነበር አይደል? ረሳሽ መሰለኝ። አዎ ዶክተር ቢቸግር ነኝና አቤት። የዛን ጊዜ ሆነ አሁን ፋይል ያገላበጥኩ ያለ እግርሽ መቆረጥ አለበት። ማን ብለህ ነው ደወልከው?
አሁን ፋይሉን ያጋላበትኩኝ ኢንፌክሽን አለው ለካና መቆረጥ አለበት አንደኛው እግርሽ ይፈልጋል ያጎቴሪ ጀም ምግብ ተቆርጧል ለሱ አረግለታለሁ ይያስባለሁ ወይዬ ምን አልሽኝ ባንድ ላይ ነበር ደወልከው ወንዬ ምን ነው ይኸውልሽ ራሳሽኝ እንዴ ባለፈው ኦፕሬሽን የሰራውልሽ ነኝ ወይንዬ ወይንዬ ተሳስተሃል በቃ ወይኗ ወይንዬ ተሳስተህ ነው እንዴም ተሳስተሃል እሺ እግርሽ መሽሉ ቁረጣው ታዲያ በተመቸሽ ቀን ቀጠሮ ንገርኛ ያማን እንዴ እግርሽ አይ እኔ ዶክተርን ቢቸግር እኮ ነኝ አላወቅሽኝም መሰለኝ ለዛ እኮ ነው ለማንኛውም የምትከታተሉት እንግዲህ በኩሉ ዩቲዩብ ነው አለመሳቅ ቻሌንጅ ላይ እንገኛለን አሁን ደግሞ እስቲ ከዚህ ውስጥ ከያቢጋ የኔላት ጋር እንደውላለን አው ካንቺ እናት ጋር እንደውላለን ግን ከዛ በፊት ካንቺ ጋር አንድ ፕራንክ መስራት ፈልጋለሁ የሎቻቹ ውሃ በሚያዙ ሴት ኮነች ሴት ኮነችም አገናኝሽ ችግር የለም ሄሎ ሄሎ ማሬ አንተ ምን ሆነ ነው ማደርህን ደብቄ አሁን ደሞ እስካሁን አትመጣም ወደ ቤት ፋዘር መጥቷል እኮ ፋዘር መጥቷል ማታ እንዳደርክ ራሱ ደብቄ ልሃለሁ ግን አሁን በጣም ጓይ ያለ ነው ሄሎ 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 ምን ሆነ ነው አንተ እንደው ልጄ ላይ እንደዚህ መተጫወተው ነው እኔን አታከብረኝም እኔ በታመመ ጎኔ የመጣውና አንተን ሁሌ ማስታረቅ እኮ ይደብረኛል እኮ ነው ያለ ተው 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 እኔ አይደለም እሷ በተሳሳተም አንተ መምከር ነበረብህ ተው አይ እኔ ወደቴን ነው ከፍቶኛል ሳልበላዛል ተያዛደቀል ልጄ ለምንድን ነው እንደዚህ ግን ለበደል የምታጋፍታት ምን ነው ምን አረኩ ታዲዮስ ምን ነው ምን ነው ልጄ እንደበደብካት ምን ሲያሰው ታሩ ያሰው ታሩ ያሰው እሺ ጋ የታለ ማንዲላን ስልክ ሰጥቶኝ ሄሎ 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 ሰላም ነው እንዴት ነው ሰላም ናችሁ ወይ ሰላም ነው ሰላም ነው እግዚአብሔር ይመስገን ሁሉ ሰላም አለን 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 ምንድን ነው ታፍታችኋል እናንተ ኤልያስም አልመጣም እስካሁን ድረስ ኤልያስም ማሞም ጠፉብኝ እኮ እንደው ማን ይደጉመኝ ነን ያክለው ጠንቋይ ቤት ነው ጠንቋይ ቤት ነው እናቴ ረሳሽኝ እንዴ አረ ስራው ይፍረስ ጠንቋይ ጋር ነው ህብረት የለኝም እኔ ጌታ ሙላትዬ ሙላትዬ ጠፋውብሽ እንዴ ሙላትዬ እንድራስ እኮ ነኝ ምን አልከኝ ሙላትዬ ምን ነው ምን አልከኝ ሙላትዬ አላወቅሽኝም እንዴ ሙላትዬ ሙላቱ አይደለሽም እንዴ ዛሬው ቪዲዮአችን ይሄንን ይመስል ነበር ፈታ ዘና እንዳላችሁ አልጠራጠርም በቀጣይ እንግዲህ ሴሌብሪቲ ሰዎችንም ፕራንክ ያደርጉ ማስደምማችሁ ይሆናል በቅርቡ እንግዲህ ወደ ቲክታክ እንመለሳለን ቲክታክ ላይ ጠፋለምትሉኝ ሰዎች ለማንኛውም